ስለነዚህ የሙዚቃ ጠቢባን ብዙ ብዙ ብሎላቸዋል። በመካከላቸው ስለነበረው 14 ዓመት ልዩነት ለዘመናዊ ዓለማችን ሙዚቃ ስላበረከቱ አስተዋጽኦ ስለግላይ ባህሪያቸው ሌላም ተጽፏል ተወርቷል። የብቻ ሳይሆን ህግና ስርዓት ያልነበረው ሙዚቃ ብላት ቀይሰው ኖታ ሰድረው ያስቀመጡት እነርሱ እንደነበሩ ተነግሯል። የቢሆንም ቅሉ ብዙ ያልተነገረለት ባለማቀፍ ደረጃ እንብዛም ሙቅና ያልተቸረው ነገር ግን ከነርሱ ቀድሞ ሙዚቃን በደንብና በስርዓት ያስቀመጠ ኢትዮጵያዊ ሊቅ ከሺህ ዓመታት በፊት እንደነበር ለማን ይነግሯል። ስለርሱ የተጻፉ ድርሳናት እንብዛም ባለመሆናቸውና እርሱንና ስራዎቹን ለሌላው ዓለም ለማስተዋወቅ የተሰራው ስራ አጥጋቢ ባለመሆኑ ዛሬም ድረስ ስሙ ከሀገራችን እንዳልፎኗል። ቅዱስ ያሬድ የሰራውን ያህል ያልተዘመረለት ሊቅ ሊቁ ዛሬ 1500 ዓመታት በፊት ጊዜው ሚያዝያ 5 ቀን በ505 ዓመተ ምህረት ቦታው የጥንታያኑ አክሱማውያን መንደር አክሱም ህይወቱን ሙሉ በደራሲነትና በመምህርነት ብሎም በቤተ ክህነት ላይ እልፍ ምርምሮችን ያደረገው ኢትዮጵያዊ ሊቅ ተወለደ። በርካታ ስራዎችንም ሰራ። ለዛሬው የሀገራችን ኪነ ጥበብ መሰረት የሆኑ በርካታ የዜማ ድርሰቶችን አበረከተ። ዘመናዊው የሀገራችን ሙዚቃ የሚጠቀመባቸው ዜማዎች አንዳቸውም ካሬዳዊ ቅኝት ውጭ እንዳልሆኑ ምሁራን ይገልጻሉ። ቅዱስ ያሬድ ባለው በኢትዮጵያ ሙዚቃ ብቻ ሳይሆን ዓለም አቀፉንም ሙዚቃ የዳሰሰ የፈጠራ አባት እንደሆነ ነው እኔ የምረዳው። ያሬድ የሙዚቃ ስልቶች የዜማ ስልቶች ብዙዎች ናቸው። በመደብ 3 ተብለው ይነገራሉ። ግዕዝ፣ እዝል፣ አራራይ ተብለው ይነገራሉ። ነገር ግን በእነዚህ ውስጥ ሁሉ እጅግ በጣም በርካታ የዜማ ስልቶች ቅላጼዎች ይገኙባቸዋል። እነዚህ ሁሉ ለዘመናዊው ሙዚቃ በጣም ጥሩ የሆነ መንገድ መንደርደሪያ ሐሳብ ሰጪዎች እንደሆኑ ይታየኛል። ገና በልጅነቱ በርካታው ጣውሮዶችን አልፏል። ሁሉ በላይ ግን ለብዙዎች የብርታትና ተስፋ ለመቁረጥ ምሳሌ ሆኖ በርሱ ዙሪያ የተጻፉ ድርሳናት የሚናገሩለት የማይክራ ታሪኩ የሚከተለውን ይመስላል። ያሬድ 14 ዓመት ሞልቶታል። እንደ ሌሎቹ እድሜ ኩዮቹ ፊደል ቆጥሮ አዋቂ ለመባል ወደ ተማሪ ቤት አመራ። ግና እንዳሰበው አልሆነም። ከጓደኞቹ ኩል የሰማውን ሊተገብር ይቆጠረውን ፊደል ሊያስቆጥራል ተቻለውም። ባልደረቦቹ ተሳለቁበት። የኩዮቹን ዘለፋ የመምህሩን ተክሳጽና በትር ሸሽቶ ከአክሱም በቅርብ ርቀት ላይ ወደሚገኘው ማይከራ ወደ ተባለ ቦታ ኮበለለም። በዚያም በአንድ የሾላ ዛፍ ስር ተቀምጦ ሳለ አንድ ትል የሾላውን ዛፍ ለመውጣት የሚያደርገውን የመውደቅና መነሳት ትግል አተኩሮ ተመለከተ። መጨረሻም ትሉ በስድስተኛ ሙከራው ተሳክቶለት የሾላ ዛፉን ወጥቶ የሚፈልገውንና የናፈቀውን የሾላ ፍሬ መመገብ ጀመረ። እርሱም የተመለከተው ነገር ከእርሱ ጋር እጅጉን ገጥሞ በማግኘቱ ፈጥኖ ወደ መምህረሰም ማይከራ የያሬድን ሕይወት የለወጠ ቦታ እንደሆነ ይነገራል። አሁን ስፍራውን የቱሪስት መዳረሻ ለማድረግ እየተደረገ ነው። ቅዱስ ያሬድ ለሰባት ዓመታት ያህል ፊደል መቁጠር አልገባ ብሎት ነበር። አንድ ቀን
ተማሪዎቹ ጓደኞቹ ይሰዱት በማከላቸው ተቀምጦ መማር ሲጀምር ይሰዱት አላያያ ደደብ ይያሉ መምህሩም ያዘነ ይገርፈዋል በዚህ እየተሰማው የትምርቱ ነገር አሳሳቢ ሲሆንበት አንድ ቀን ወደዚህ ቦታ መጣ ተደራራቢ ታሪኮች ያሉበት ቦታ ነው ይሄ ነው ማይከራህ የሚባለው ማይ ማለት ውሃ ማለት ከራህ ማለት ደግሞ እነዚህ ጸዋት ናቸው አንድ ላይ ሁለቱ ሲነገሩ ማይከራህ ተብሎ ይጠራል ይሄ ቦታ በርሱ ዙሪያ የተጻፉት ጽሑፎች ያሬድ ከማይከራ መልስ ብርቱ ተማሪ እንደነበር በፍጥነትም የመምህሩን ቦታ ተክቶ እንዳስተማር ያትታሉም ከአክሱም እስከ ጎንደር ብሎም እስከ ጣና ቂርቆስ ገዳማት በመዘዋወር በርሱ ያለውን ብርሃን ለሌሎች አስተላለፈም ግረ መንገዱንም ከርሱ ዘመን በፊት የነበረውን የዜማ ስርዓት በወጉ አደራጅቷል ዛሬም ድረስ ዘመናትን ተሻግሮ ያሬዳዊ ዜማ ይደመጣል ለሀገራችን ዘመናዊ ሙዚቃ መነሻ የሆኑ ዜማዎችን በማበረከቱም የኢትዮጵያ የሙዚቃ አባት ተብሎም ይጠራል የያሬድ አስዋጽኦ እዚ ላይ አሁን በአለማው ሙዚቃ ሂደን سنመለከተው ዙረን سنመለከት አምስት ድምጾችን ለመጠቀም አሁን ያለንበት ኢትዮጵያ አምስት ድምጽ ተጠቃሚ ሆነን ወይም ደግሞ ባለቤት የፔንታቶኒክ ስኬል ብለን እንነጠቀምበት አይነት ለማግኘት እድል ፈጥሮልናል ወይም ደግሞ አስተዋጽኦ አድርገዋል ከዛ በፊት የነበሩ አለማው ዜማዎችን በዛ ቅኝት እንዲሄዱ አስተዋጽኦ አድርገዋል የሚል ሐሳብ ነው ያለን ማለት ነው ስለዚህ በዛ መልኩ በኢትዮጵያ ሙዚቃ ህይወት ውስጥ ያሬድ ትልቁ አስተዋጽኦ አለው ሶስቱም የዜማ ስልቶች የትም ዓለም ያልተደረሱ ወይም ደግሞ ያልተገኙ ስራ ነው የተሰሩ በዛን ዘመን ማለት ነው ምክንያቱም በ6ኛ ክፍለ ዘመን ያው ዓለም ሙሉ ማለት ይቻላል ስልጣና ላይ ሳይሆን በኋላ ቀርነት በነበረበት ዘመን ግን ደግሞ እሱ አሁንም ያለንበት ዘመን ያልደረስንበት ባለቤት ሆኖ ለመቆየቱ ራሱ ይሄ በቱሪዝም መንጽር ስናየው በባህልና ቱሪዝም በእኛ ቢሮም በመንግስት ደረጃም ስናስበው ይሄ ትልቅ ለቱሪዝም ግብአት ሆኖ በባለቤትነት ራሱ ያሬድ ዜማ እነዚህ ስልቶች ሃይማኖታዊ ይዘት ቢነራቸው ግብአት ናቸው መነሻ ስለሆኑ መሰረት ስለሆኑ እነዚህ አሁን ትልቅ ስራ ይሰራ እንደሚገባ እናምናለን ከያሬድ በፊት በኢትዮጵያ ቤተክርስቲያን በዚያን ዘመን በግብጽ ይደረግ እንደነበረው በለሆሳስ ወይም በሽክሽክታ ምስጋና ከመስጠት የዘለለ የዜማና የቅኔ እውቀት እንዳልነበረ ይነገራል። ቅዱስ ያሬድም ይህን ነገር ተመልክቶ ሳይውል ሳያድር ዜማ እንደደረሰ ይወሳል። ዜማዎቹ ቀስ በቀስ ከመንፈሳዊነት ባሻገርም በጊዜው የነበሩ ነገስታትን ለማሞገስና ለማወደስ በመዋላቸው ወደ ዓለማዊ ሙዚቃው መግባት ጀመረ። ሰርግ ወይም ደግሞ ደስታን የሚገልጽ ዝግጅት በሚደረግበት ከህብረተሰቡ አንዱ እንደመሆኑ ካህናት ይጠራሉ። በቀላሉ ዘዴ ወደ ህዝቡ አይምሮ የሚሰርጹ ዜማዎችን እያዘጋጁ ይዘምራሉ። እነዚህም ዝማሬዎች ቸብሸቦ፣ ሽብሸባ በሚል ስያሜ ይጠራሉ። ይሄም ማለት ውዝዋዜያቸው ፈጣንና ደማቅ የሆነ የዜማ ስልት አላቸው። እነዚህ ደግሞ ወደ አማርኛ ቋንቋም እየተተረጎሙ ከግዕዝ ወደ አማርኛ ቋንቋ በአማርኛ ቋንቋ ቀኔዎችንም እያስቀመጡ በዜማው ያሬድ ሲዘምሯቸው እነዚህ እንግዲህ ወደ ዓለማዊው ዘፈን እያመሩ ሄደው ዛሬ ዓለማዊው ዘፈን ከያሬዳዊ ዜማ በተወረሰ ሁኔታ ሀገሪቱን ምድሪቱን ሞልቷት ይታያል። ከያሬድ ዜማ የወጣ አንዳችም የዜማ ስልት እንኳን በሀገራችን በሌላውም እንደሌለ ነው የኛ ታሪክ የሚያስረዳ። የለም የሚመስላት የለም ጥበብን የሚመስላት የለም
ጥበብ ትበልጣለች ከብዙ ሀብት ብርና ወርቅ ጥበብን ማወቅ ጥበብ ትበልጣለች ከብዙ ሀብት ብርና ወርቅ ጥበብን ማወቅ ይሄ ዜማው ፍጹም ያሬዳዊ ነው ቋንቋው ደግሞ ምክር ነው pentatonic scale ወይም ደግሞ አምስት ድምጽ ኢትዮጵያን ተቀማለም ስንል ልዩ የሚያደርገው ግን አምስት ድምጽ ውስጥ ሆነን በመሰረቱ አራት ቅኝት ነው የምንጠቀምበት አንቺ ወየ ባቲ አምባሰል እና ትዝታ ብለን ማለት ነው እነዚህ አሁን ሶስቱም ቅኝት ላይ ያሉ ማለት ነው ሶስት ዜማዎች በያሬድ ስራዎች ውስጥ አሉ አሁን አብዛኛዎቹ የቤተ ክርስቲያን ዜማ ስናያቸው በግዕዝ እዝል አራራይ ዜማ የሚቀርቡት ትዝታ አንቺ ወየ አልፋ አልፎም በባቲ ደረጃ ይቀርባሉ ከዛ ወጣ ብለን እንደገና በማይነር እንላቸው አለ ማይነር ትዝታ ማይነር ባቲ በመንለው አይነትም ይቀርባሉ አጠቃላይ ግን አምስት ድምጽ ተወስነንም ብቻ የቆመ አይደለም ማለት ነው በዛም ሀፍታም እንድንሆን አድርጎናል ሌላው ቅዱስ ያሬድ ከሙዚቃው ባሻገር ሁለታ የዋለለት ለሀገራችን ስነ ጽሑፍ ነው በዘመኑ እንዳሻው በአክሱምና በጎንደር ተዛውሮ ሲያስተምር በርካታ ሊቃውንትም የርሱን ፈለክ ተከትለው አያሌ ጽሑፍ ስራዎችን ሰርተዋል እነዚህ ጽሑፎች የሀገራችን የስነ ጽሑፍ ታሪክ እድገት ከማሳየት ባሻገር የዘመናዊው ሳይንስ የምርምር መነሻ የሆኑ ነው በአሁኑ ወቅት በስራዎቹ ዙሪያ ትልቅ ምርምር እየተደረገ ነው በጊዜው የብራና ጽሑፍ እንብዛም የተስፋፋ አልነበረም ቢኖርም እንኳ ቅሉ ቦጉ የተደራጀና የበሰለ አልነበረም ያሬድን በዝምታ ሊተዋል ወደደም ብራና ፍቆ ቀለም በጥብጦ በርሶ ያለውን ጥበብ አሰፈረም ግዕዝ እዝልና ራራይን እንዳይረሱ አድርጎ ከተባቸው ምልክቶቹን በጽሑፍ አስረግጦ አስቀመጠም በብራና መልኩ በተጠናከረ ሂደት እንዲጻፍና ደገና ጠንከር ያሉ በጣም ዘመናዊን ተብሎ ያልተደረሰባቸው ድርሰቶች ነው የተሰሩት ማለት ሃይማኖታዊም ቢሆኑ በርከት ያሉ መጽሐፍትን በድርሰት ደረጃ ደርሰዋል ማለት ነው እነዚህ እንደገና ጎን ለጎን በብራና እንዲጻፉ ብራናም በዛ ሰዓት አሁን የብራና ቴክኖሎጂ እንዲስፋፋ ትልቅ አስተዋጽኦ ያደረገ ያበረከተ ነው ስለዚህ ብራናም ራሱ በአሁን ሰዓት ሀገራችን ውስጥ ያው ከማንኛውም ዓለም የማይገኝበት ያው ትልቁ የቱሪዝም ሀብት ነው የህዝቡ ሀብት ነው የማንነታችን መገለጫ ስለሆነ በዚህ መልኩ ስናየው አሁን የብራናም ጽሁፍ በተጠናከረ ሁኔታ ምክንያቱም ከዛ እዚህ ግባ በማይባል ጽሁፍ ቢኖርም በዛ ሰዓት ግን ሰፋ ያሉ መጽሐፍቶችን በመጻፉ ምክንያት ብዙ የብራና ውጤቶችን እንድናገኝ እድል ፈጥሮልናል ማለት ነው ቅዱስ ያሬድ 66 አመታትን ሲኖር የሰራው ቀደም ሲል የተቀሰናቸው ብቻ እንዳልሆነ ምሁራን ይናገራሉ። በተለይ ደግሞ ምን ያህል ብልህና አዋቂ እንደነበር የሚያሳይ ሌላም ለሀገራችን ቶት ያለፈ የስነ ጽሑፍ ውጤት አለ። ይኸውም የትርጉም ስራው ነው።
በውጭ ቋንቋ የተጻፉ መጽሐፍትን ወደ ግዕዝ በመመለስ ለትውልዶች የሚሆን ሥራ ሰርቶ አልፏል። በመሆኑም የትርጉም ሥራ ለሀገራችን የዛሬ ክስተት እንዳልሆነ ያሳያል። የመጀመሪያ የትርጉም ሥራውን ድጓ ሲል ሰይሞታል። ድጓ ወደ አማርኛ ሲመለስ መዝምር ሐዘን ወይም ሙሾ ማለት ነው። ድርሰቶች ትልቁና ዋናኛው የሚባለው ድጓ የሚባለው መጽሐፍ ነው። ከዛ ጾመ ድጓ፣ ዝማሬ በሶስተኛ ደረጃ፣ መዋስዕት በአራተኛ ደረጃ፣ ምዕራፍ በአምስተኛ ደረጃ እና 80 አሃዱ መጽሐፍት እንደገና ከተለያዩ የቋንቋ የውጭ ቋንቋዎች ተተርጉመው በግዕዝ እንዲጻፉ አድርጓል። ካላይ የኢትዮጵያ የስነ ጽሁፍ እድገት ወይም ደግሞ ያለንበት ደረጃም ለማምጣት በድርሰት በኩል የመጀመሪያውና ዋነኛው አሁንም ያልተደረሰበት ስራዎችን ያበረከተ ሰው ብለን ነው የምናስበው። ያሬድ በሀገራችን ኪነጥበብ ውስጥ ትልቅ ሚና አለው። በተለይ የሱ ሚና በሀገራችን ሙዚቃ ውስጥ ጎልቶ ይታያል። ይህ አካባቢ ደግሞ ቅዱስ ያሬድ በርካታ ሰዎችን ያስተማረበትና በተለይ በሱ ያለውን እውቀት ሌሎች ያካፈለበት ቦታ ነው። ያሬድ ለሀገራችን በሙዚቃ በስነ ጽሁፍ በአጠቃላይ በኪነጥበብ በርካታ ስራዎችን እንደሰራ በርሱ ዙሪያ የተጻፉ ጽሁፎችና የቤተ ክህነት ማስረጃዎች ያሳያሉ። ዛሬም ድረስ ኢትዮጵያ የምትኮራባቸውና የብዙ ቱሪስቶችን ቀልብ የምትገዛባቸው አንዳንድ ክውኔዎች ጥንስሳቸው ቅዱስ ያሬድ ነው። ሆኖም ግን ይህ ሁሉ ለታቢውልም ምዛም ስሙ ከሀገራችን አላለፈም። ዓለም በስራዎቹ ቀዳሚ ሊያደርገው ሲገባ ዘንግቶታል። በቅርቡ የተወለደበት 1500ኛ ዓመት በአክሱም ተከብሯል። ወደፊትም መሰል ሁነቶች ተጠናክረው እንደሚቀጥሉ ተነግሯል። ይህ የያሬድን ስራዎችና ከእርሱ ጋር ከፍተኛ ቁርኝት ያላቸውን እንደ ማይኬራህ ያሉ ቦታዎችን የቱሪስት መዳረሻ ለማድረግ ከፍተኛን ድርሻ እንደሚኖሩም ተወስቷል። አሁን በውጭ ሰዎች የተጀመረውና ስራዎቹን መሰረት ያደረገው ጥናትና ምርምር በሀገራችን ሰዎች ተጠናክሮ ቢቀጥል ያሬድን የዓለማችን ቀዳሚው ዜማ ፈጣሪ ሆኖ እንዲመዘገብ ሊረዳ ይችላል የሚል ተስፋን አሳድሯል። በኢትዮጵያ ወደር የማይገኝለት መምህርና የዜማ ደራሲ በኪነ ጥበብ ፈጠራው የኢትዮጵያ የኪነ ጥበብ አባት የሚል ተቀጽላ የተሰጠው ያሬድ በመጨረሻ ሕይወት ዘመኑ ወደ ጎንደር አምርቶ በወገራና በአገው ተዘዋውሮ ካስተማረና ምዕራፍ የተባለውን ዝማሬ ከተናገረ በኋላ ጠለምት ወደ ተባለ በረሃ ወርዶ ይኖርበት ከነበረው ዋሻ ውስጥ በተወለደ በ66 ዓመቱም ግንቦት 11 ቀን በ571 ዓመተ ምሕረት ሕይወቱ አልፏል። ሊቁ Do